ሰላም እንዴት ናችሁ ዩቲዩብ እንደምን አላችሁልኝ ሁላችሁንም በእያላችሁበት ሰላም ብያለሁ ዛሬም እንደተለመደው ወሳኝ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ የዛሬው መረጃ ሁላችሁም እንደምትወዱትና እንደምትጠቀሙበት ተስፋ አደርጋለሁ ከርዕሱ ላይ እንደተመለከታችሁት በዚህ ቪዲዮ ላይ የማሳያችሁ ዩቲዩብ አንድ የለቀቀው ነገር ነበር እሱን የለቀቀው ነገር ለኛ ሀገር አሁን ላይ አይሰራም ለሙከራ የተለቀቀ ነገር ስለሆነ አሁን ላይ እኔ እስከማውቀው ድረስ ዩኤስኤ ላይ ብቻ ነው እየሰራ ያለው እና ምኛ እንዴት ነው መጠቀም የምንችለው አዲሱ ነገርስ ምንድነው የሚለውን አሳያችኋለሁ ለዛሬው መረጃ ምንም አይነት አፕሊኬሽን ዳውንሎድ ማድረግ አይጠበቅብንም ስልካችን ላይ ባሉ አፕሊኬሽኖች ማድረግ የምንችለው ነገር ነው ማለት ነው ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ግን እንደዛሬው አይነት ወሳኝ መረጃዎችን ለማግኘት ሰብስክራይብ ማድረጋችሁን አትርሱ እንዲሁም የደውል ምልክቷን ነክታችሁ ኦል በማድረግ በየጊዜው የሚለቀቃቸው ነገሮች በማስታወሻ መልኩ ይመጣላችኋል ማለት ነው ይሄን ቪዲዮ እንደተለመደው ላይክ አድርጋችሁ መጀመራችሁን አትርሱ በቃ ታ ወደ ዛሬው መረጃ ንግባ እሺ ከዚህ በፊት ዩቲዩብን ስናይ ዩቲዩብ ላይ ሙዚቃዎችን ልናዳምጥ እንችላለን ድራማዎችን ደስ ያለን ነገር ልናይ እንችላለን ነገር ግን ዩቲዩብን እያየን ሌላ ነገር እንስራ ብንል መስራት አንችልም ማለት ነው እንደምታዩት ከዩቲዩብ ስንወጣ የምንሰማው የምናየው ነገር በሙሉ ይቋረጥብናል ማለት ነው እናም በዚህ መረጃ የማሳያችሁ ዩቲዩብ ላይ ያሉ ሙዚቃዎችን ድምጹን ያዳመጣችሁ እናንተ ደግሞ ሌላ ነገር መስራት እንዴት እንደምትችሉ አሳያችኋለሁ ድምጹ ባክግራውንድ ላይ ይሰራል እናንተ የፈለጋችሁት ነገር ታረጋላችሁ ፌስቡካችሁን ተጠቀማላችሁ ደስ ያላችሁ ነገር ታደርጋላችሁ ማለት ነው ሶ የሚያስፈልገን ምንድነው ብራውዘራችን ከፍታለን ጉግል ክሮም ብራውዘር ከሁሉም ስልክ ላይ አለ ወይም ደግሞ ፋየርፎክስ መጠቀም ወይም ደግሞ ኦፔራ ሚኒ መጠቀም ፈልጉ ካላችሁ ኦፔራ መጠቀም ትችላላችሁ እኔ በክሮም ልግባና ምን እንደምናረግ ላሳያችሁ እሺ ብራውዘራችንን ከከፈትን በኋላ ከላይ መጻፊያው ላይ URL ምጽፉበት ቦታ ላይ youtube.com ብላችሁ ጽፋላችሁ ማለት ነው youtube.com ብላችሁ እንደማንኛውም ጊዜ ተጽፉና ሰርች ታረጉታላችሁ ከዛም youtube ከከፈታላችሁ በኋላ ደስ ያላችሁን ነገር ማየት የምትፈልጉት ነገር ሰርች ታረጋላችሁ ማለት ነው ለምሳሌ ሙዚቃ ማዳመጥ ትፈልጉ ኢትዮጵያ ሙዚቃ ብላችሁ ሰርች ማድረግ ትችላላችሁ እናንተ ደስ ያላችሁን አድርጉ እሺ ሰርች ስታረጉት እኔ የመጣልኝ መጀመሪያ የዳጊዲ ዘፈን የመጣልኝ በሱ ሙዚቃ ላሳያችሁ ከላይ 3 ነጠብጣቧን ትጫናላችሁ 3 ነጠብጣቧን ከነካችሁ በኋላ ዴስክቶፕ ሳይት የምትላለች እሷን አንዴ ትጫኑና ልክ እንደ ኮምፒውተር ሞድ ያደርግላችኋል እንደምትመለከቱት ነው በዴስክቶፕ ሞድ ከመጣላችሁ በኋላ የፈለጋችሁትን ትከፍታላችሁ ማለት ነው እኔ አሁን አንድ ሙዚቃ እየከፈትኩ ነው እንደምታዩት ሙዚቃው መክፈት ጀምሯል ማለት ነው ከዛ ሙዚቃው ማጫወት ከጀመረላችሁ በኋላ ሆም በተናችሁን ትጫናላችሁ ወደ ፈለጋችሁ ስራ ትገባላችሁ ማለት ነው እንደምታዩት ሆም በተኑን ነካውትና ከዚ ወጣው ማለት ነው አሁን ተቋርጧል ከላይ ሳብ ታረጋላችሁ ሳብ ታረጉትና እዚህ ጋር ያከበብኩላችሁ ቦታ ላይ ያለችዋን አንዴ ትጫኗታላችሁ ያከበብኩላችሁን አንዴ ትነኩታላችሁ ሙዚቃው ማጫወት ይጀምራል ማለት ነው እና እናንተ የፈለጋችሁትን ፌስቡክ ከፈለጋችሁ እንደምታዩት ፌስቡካችሁን እየገባችሁ የፈለጋችሁትን ነገር እየተጠቀማችሁ ሙዚቃችሁን ደግሞ ባክግራውንድ ላይ ማዳመጥ ትችላላችሁ ድራማም ሬዲዮም የፈለጋችሁት ነገር እንዲያደርጋችሁ መጠቀም ትችላላችሁ ማለት ነው ካለ ምንም አፕሊኬሽን የዛሬው መረጃ ይህንን ይመስል ነበር እንደወደዳችሁ ተስፋ አደርጋለሁ በቀጣይ ቪዲዮስ ከመንገናኝ ድረስ ባይ ባይ ቻው